ሰላም፣ ዛሬ ደግሞ እየላችሁ የመጣሁት ሜታ ጋ ሳይት ነው። ሜታ ሳይት ነው። ውጪ ይሄ ይመስላል። ሜታ ሳይት ጃክሮስ ጋር ሜታ ጋ ነው። ዋና አስፋልት ዳር ነው። ውጪ ይሄ ይመስላል። የሚገርም ሳይት ነው። ሜታ ሳይት ነው። ሁለት ደረጃ ነው ያለ። በዛም በዝም አለው። ሁለት ደረጃ አለው። ሜታ ሳይት አሁን ወደ ቤቱ እየገባን ነው። አርባ ካሬ ነው። ግራውንድ ላይ ነው። ቅናሽ የሆነ ነው። ሜታ ሳይት ነው። ቅናሽ የሆነ አርባ ካሬ ነው። ይሄ ሻወር ሽንት ቤት ነው። ሜታ ሳይት ነው። አርባ ካሬ ይሄ ሜታ ቤት ነው። በጣም ውሃ፣ መብራት፣ ሁሉ ነገር ይደረገለት ያለቀለት ነው። ከስራ ምክር ውጭ ሌላው ነገር ያለቀለት ነው። ሜታ ሳይት ባለ አንድ ምኝታ 40 ካሬ መሸጫ ዋጋ 4,200,000 ነው። 4,200,000 ነው። ቀርባችሁ መደራደር ትችላላችሁ። 4,200,000 ነው። ግራውንድ ላይ ነው። ሜታ ሳይት ላይ ነው። ጃክሮስ ሜታ ጋር 40 ካሬ ግራውንድ ላይ ነው። ውሃ መብራት ሁሉ ነገር ያለቀለት መግባት የሚቻል ሳይት ነው። ሁሉ ነገር ያለቀለት ነው። አስፋልት ዳር ነው። ይሄ መስላ ሳይት ውስጥ ቤት ሁሉ ነገር ያለቀለት ነው። ይሄ እንደምታዩት የሚሸጥ የምንለወጥ የሚከራ ቤት ካላችሁ በላይ ላይ ያለ ስልክ ደውሉልን። ሀብትሽ ቤት ይሸጣል ብሎ 7844 ላይ ደውሉልን። ሌሎቹ አማራጮችም አሉ። ምርጥ ቤት ነው። ግራውንድ ላይ ነው። 40 ካሬ ነው። መሸጫ ዋጋ 4,200,000 እያለ ነው። ቀርባችሁ መደራደር ትችላላችሁ። አዋጭን አማራጭ ነው። እናመሰግናለን።